ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሳይት ላይ ነው ያለነው። እንግዲህ በዛሬ የእንግዳ ሰዓታችን ላይ ቅዱሱን የረመዳን ወር ምክንያት በማድረግ ኡስታዝ አቡበከርን ጋብዘናል። ከሳቸው ጋር ስለ ቅዱሱ ወርና አንዳንድ ሀገራዊ ጉዳዮች እንጫወታለን። በቅድሚያ እንግዲህ ቅዱስ ወር ሲባል የራሱ የሆነ ትርጉም አለው አይደለም? ታላቁ የረመዳን ጾምም ይባላል። ያው እንግዲህ ከእስልምና መሰረቶች ከሚባሉት ነገሮች አንዱም ታላቁ የረመዳን ጾም ነው እና ያሉትን በረከቶችንም በዛው አያይዘን እናንሳ። ኢንሻአላህ አመሰግናለሁ። ያው እንግዲህ ረመዳን ወር የተቀደሰ ወር ነው። እንግዲህ ካሉት 12 ወራቶች ውስጥ ልዩ ቦታ ተሰጥቶት በረከት አላቸው ከሚባሉት ወራቶች ውስጥ ትልቁን ድርሻ ይይዛል ረመዳን። የረመዳን ቅድስነት ምክንያት የሆነው ቁርአን በእስልምና አስተምህሮት ውስጥ የሰው ልጆች ህይወት መመሪያ የሆነው ቁርአን የወረደው በረመዳን ወር ውስጥ ነው። በረመዳን ወር ነው የወረደው እና መመሪያ ሆኖ የመጣው በረመዳን ወር ውስጥ ነው። በዚህ የረመዳን ጾም ጊዜ ላይ ነው። በዛ ምክንያት የረመዳን አንዱ ትልቁ ክብርና ቅድስና ቁርአን የወረደበት ጊዜ በመሆኑ ልዩ ቦታ ይሰጠዋል። ከዛ ውስጥ ከ11 ወራቶቹ በተለየ ሰዎች በ11 ወር ውስጥ ያሳለፉባቸውን የተለያዩ ውጣ ውረዶች ወይም ደግሞ ወጣ ገባነት ከፈጣሪያቸው ጋር ባላቸው ግንኙነት የሚፈጠረውን ክፍተት ለማከም በአንድ ወር ውስጥ የሚሰራው አምልኮተ ስርዓት ለብዙ ህይወታችን መስተካከል ምክንያት የሚሆንበት በረከትን የያዘ ትልቅ ወር ነው። እንግዲህ ባለፉት ነቢያቶች ዘመን እድሜያቸው ረጃጅም ትልልቅ ነው። የኖሩትም ጊዜ በመቶ ዓመታቶች የኖሩ ነቢያቶች አሉ። ህዝቦቻቸውም እንደዛው ያን ያክል እድሜያቸው ኖሮ ፈጣሪም በሚፈልገው መልኩ ታዘው ተገዝተው ይኖራሉ እና የዚህ ህዝብ የነቢ ስ ስለም ጄኔሬሽን የሚባለው የመጨረሻው ህዝብ አብዛኛው 60-70 ነው። ከዛ የሚያልፈው ውስን ሰው ነው። ስለዚህ የፈለገውን ያክል ስራ ቢሰራ ያለፉት ህዝቦችን አክል አምልኮት ስርዓት መፈጸም የሚችልበት እድል የለም። ለዛ ሲባል ከረመዳን ውስጥ በተለይ በእነዚህ የመጨረሻዎቹ አጭር ቀና 10 ቀናቶች ውስጥ አለች የምትባል ሌለተል ቀድር የምትባል ሌሊት አለች። የመወሰኛ ሌሊት ይባላል። የመወሰኛ ሌሊት ማለት የአመቱ ፋይል የሚወሰንበት ሌሊት ነው የሚባለው። እች ሌሊት ውድ ሌሊት ናት። እች ሌሊት አላህን በመገዛትና በመታዘዝ ያሳለፈ ሰው 1000 ወራት እንዳሳለፈ ይቆጠራል። ወይም 84 ዓመት ከ3 ወር አካባቢ የሚጠጋ አላህን እንደተገዛ ነው የሚቆጠሩ በዚህ ሌሊት ላይ የሚሰራ አምልኮተ ስርዓት ሁሉ። ስለዚህ በእነዚህ ጊዜያቶች ላይ የበለጠ ሰዎች ጥረት ያደርጋሉ። በእነዚህ ጊዜያቶች ውስጥ ረመዳን ቅድስናው የገሃነም በር ይዘጋል፣ የጀነት በር ይከፈታል። ሰዎች ፈጣሪን በጠየቁት ምህረት ልክ ፈጣሪ ሰዎችን ሁሉ ይቅርታ ያደርጋል፣ ይምራል፣ እንዲሁም ደግሞ ከእሳት ነፃ ያወጣል። በእያንዳንዱ ሌሊት ይሄ ይፈጸማል። እነዚህ የተለያዩ በውስጡ የያዛቸው የተለያዩ መልካም ነገሮቹ የራሱን ክብር ሰጥተውታል። እንዳነሳሸው እስልምና መሰረት የተገነባው በአምስት ነገሮች ላይ ነው። ከአምስቱ አንዱ አምልኮተ ስርዓቶች ውስጥ የሚፈጸመው ጾም ነው። ጾም በአመት አንዴ ለአንድ ወር ወይም ለ29 ቀን የሚፈጸም አምልኮተ ስርዓት ነው። የእስልምና መሰረታዊ ግዴታ ነው። አቅሙ የደረሰ ጤነኛ የሆነ ሰው ሁሉ ሊጾሙ ግዴታ የሆነበት ነው። ያን በመላ ዓለም ያሉ ሙስሊሞች ሚሊየንስ ልክ እንደ አንድ ፋሚሊ ልክ እንደ አንድ ቤተሰብ በአንድ ሰዓት ሶሁር አድርገው ወይም ደግሞ የሌሊት የፀሐይ መውጫው ሶላት ላይ ይጀምረው እስከ ምሽት ፀሐይ መግቢያዋ ድረስ በጋራ ይጾማሉ፣ በጋራ ያፈጥራሉ። የራሱ የሆነ የስነ ምግባር ልዕልናን ከፍታ የሚጨምር ሰዎች ወደ መለኮታዊ ማንነት የሚመልስ መንፈሳዊ አቅማቸውን የሚያጎለብትና የሚያጠነክር ራሳቸውን በትክክል እንዲያይ የሚያደርግ ትልቅ ወር ነው። ለዛ ነው በህይወታቸው ላይ በብዙ መልኩ ወጣ ገባ የነበራቸው ሰዎች ረመዳን ሲመጣ ሙሉ ለሙሉ ወደ ማንነታቸው ተመልሰው ወደ ተፈጠሩበት ዓላማ ላይ ትኩረት ሰጥተው ያሳልፋሉና በዚህ ጊዜ በረከቱ፣ ጸጋው፣ ልግስናው የበለጠ የሚጨምርበት የተለያዩ መልካም ተግባራቶች የሚዘወተሩበት ከመሆኑ አንጻር ነው ረመዳን ከሌሎች ወር በተለየ ልዩ ክብርና ደረጃ የተሰጠው። መልካም። እንደው ይህንን የረመዳን ወር ስናነሳ የእርሶንም አበባል መጥቀስ እወዳለሁ። እዚህ ላይ ወደ ወሎ አካባቢ ይዞ ሊሄድ ነው ወደ ትውልድ ቀየው። ምንድነው ኢትዮጵያ ወሎን ብትመስል ደስ ይለኛል ሲሉ ይደመጣል። እና ወሎ እኔም እስከማውቀው ድረስ ጸገነት ምናልባት ወሎ የምታውቂው ከሆነ በደንብ አውቀዋለሁ። አዎ፣ በተለይ ማህበራዊ መስተጋብሩ፣ ሃይማኖታዊ መስተጋብሩ ልዩ ነገር ነው። ወሎንና ረመዳን እናንሳ ወይም ደግሞ ኢትዮጵያ። አዎ፣ ያው እንግዲህ ኢትዮጵያ የራሱ የሆነ እንደ ሀገር በእስልምና አስተምህሮት ውስጥ ትልቅ የሆነ ቦታ ያላት ሀገር ናት። ያ የኢትዮጵያ የተሰጣት ክብርና ቦታ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንደበት የተገለጸ ለፍትህ ተምሳሌት የሆነች ሀገር ናት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዘመናቸው አምልኮተ ስርዓታቸውንና ለፈጣሪያቸው ያላቸውን ታማኝነት እሳቸውና ተከታዮቻቸው ማድረግ ሳይችሉ የእምነት ነጻነት ተነፍገው ያንን ነጻነት ፍለጋና ሰዎች በሰውነታቸው ያላቸውን መብት ለማግኘት ፍትህን ፈልገው ከሌሎች ትልቅ ሀያላን ሀገራቶች መርጠው ኢትዮጵያን የመረጡት ለዚያም
ኢትዮጵያ ስትመረጥ የተመረጠችበት መገለጫ አላት فذهبوا الى الحبشه انها ارض صدق وعدل نالوت ወደ ሀበሻ ምድር ሂዱ የእውነትና የፍትህ ምድር ናት ነያሉት ይሄ ማለት በእስልምና አስተምሮ ታገላለጹ የነብዩ ተውፊት አገላለጽ ላይ ቋሚ የሆነ መገለጫ ማለት ነው ሲገልጿት ዛሬ ፍትህ አለ አይደለም ወይ ፍትህ መሪ ያለ ብቻ አይደለም በሌላ አገላለጻቸው ፍትህ መሪ ያለ ብለው ይገልጹታል የፍትህና የእውነት ምድር ናት ነያሉት ምድሯን ራሱ ይሄ ነው ባህሪዋ የኢትዮጵያዊነት መገለጫው ፍትሃዊነት እና እውነተኝነት ይሄ ለኢትዮጵያ የተሰጠ ትልቅ ክብርና ደረጃ ነው ለዛም ነው ነብዩ መሐመድ ሰለላም ትልልቅ የሚባሉ ባልደረቦቻቸውን ከልጃቸው ጀምሮ አንዷ ልጃቸውና ያጎታቸው ልጅ ሳይቀር ነው ኢትዮጵያ ላይ መጥተው የነበረው በዛ በችግርና በፈተና ጊዜ በእምነት ነጻነታቸውን አግኝተው ለረጅም ጊዜያት በነጻ ዝች ሀገር ላይ እምነታቸውን ይዘው ማንንም ሳይነካቸው እንዲኖሩ የተደረጉበትም ኢትዮጵያ ነው ለዛ ሲባል ለኢትዮጵያ ልጅ ክብርና ልዩ ቦታ ተሰጥቷል ብዙ ትልልቅ የሚባሉ ነብዩ ሐዋርያዎችን ባልደረቦቻቸው መሰረታቸው ኢትዮጵያ የሆነ ልክ እንደነ ቢላል በእስልምና ታሪክ የመጀመሪያውን አዛን ያዘነው ያወጣው ሰው ቢላል አልሐበሻ ይባላል ኢትዮጵያዊ ቢላል ነው ነብዩ መሐመድን ከናታቸው ሞት በኋላ ጡት ያጠባቻቸው በረካ የምትባለው ኡሙ አይመን የምትባለው ሴት ኢትዮጵያዊ ናት ከናቴ በኋላ እናቴ የሚሏትና ቁርኝቱ በጣም ትልቅ ነው ትልቅ ቦታ ያለው ትልቅ የተሰጠውና ኢትዮጵያ እንዳጠቃላይ እንደ ሀገር እስልምና ጋር ያላት ቦታ ወይም ያለው ደረጃ በጣም ትልቅ ነው እንግዲህ ዛሬ እስልምና ትልቅ ምድር የሚባሉት መካና መዲና ነው ከመዲና በፊት ኢትዮጵያ ላይ እስልምና ከመዲና ከመግባቱ 7 አመት በፊት ኢትዮጵያ እስልምና ደርሷል እስልምና በነጻነትና በክብር ነጻ ሆኖ ማምለክ የሚችሉበት ሀገር ሆኖ ለኢትዮጵያ ምቹ ሀገር ሆኖላቸው ተቀብሏል ያን ያደረገ ሀገር ከመሆኑ አንፃር ሁሉም የዓለም ሙስሊሞች ኢትዮጵያ ውለታ አለባቸው ለዚያ ነው ያልተሰራ ፓርታችን ኢትዮጵያ ባትኖር ተብሎ ይታሰባል እስልምና ሲታሰብ እስልምና በትክክሩ በፈተናው ጊዜ መጠጊያ መሸሻ ሆኖ የኖረች ሀገር ቻገርናት እኛ ኢትዮጵያኖች ራሳችን የሆነ ማንነት አለን ዛሬ ከአረቦቹ የበለጠ ነብዩን እነሱ ሲያሳድዱ ባልደረቦቻቸውን ሲያንገላቱ ኢትዮጵያ ግን እስልምና እምነት ተከታይ የነበረ መሪ አይደለም በወቅቱ የነበሩት መሪ ባላቸው እምነት በክርስትና እምነት ተከታይ ሆኖ ለእምነት ነጻነት የነበራቸው ክብርና በነጻነት ዝች ሀገር ላይ ለመጀመሪያ ለሰው ልጅ ጥገኝነትን የሰጠች ሀገር ማለት በሚቻል ደረጃ ጥገኝነትን ነጻ ጥበቃን የነጻነትን አሳሳብ ፈጠረና ያ ሀገር ያ ኢትዮጵያ እንደ ኢትዮጵያ እስልምና ሲታሰብ በሙሉ ማንነቱ ያይናፈቃል ሁለተኛ ደረጃ ወሎ ስታነሳ እኔ ደሴ ተወልዶ እንዳደገ ወሎ አካባቢ ልጅ ምታየው የሆነ ትልቅ መገለጫ አለ ወሎ ትልቅ የሆነ ውበት አለው ወሎ በእስልምና ውስጥ በኢትዮጵያ ላይ ጎልቶ ከመይወጡት አካባቢ ነው ለምን በኢትዮጵያ ውስጥ ያሉት ትልቅ ዓለም አቀፍ ደረጃ የደረሱ ትልልቅ ስኮላሮች የሃይማኖት ምሁራኖች የወጡት ከወሎ ነው ለዚህም ሲባል በኢትዮጵያ ደረጃ የኢትዮጵያዋ አዝሃሩል ሀበሻ ይባላል የሀበሻው አዝሃር በአለም ላይ ትልቁ የሚባል ዩኒቨርሲቲ ግብጽ ላይ ያለው አዝሃር ዩኒቨርሲቲ ነው እስላሚክ ዩኒቨርሲቲ ኢትዮጵያ ላይ ደግሞ ትልቁ አዝሃር የሚባለው ዩኒቨርሲቲ ነው ማዕከሉ በአካል ተገንብቶ ባይኖር በዚህ በትውፊት በሆኑት በየሰፈሩ በሚደረጉ ትምርቶች ኢትዮጵያ በአለም ደረጃ መገለጫ የሆኑ ትልልቅ የሃይማኖት አባቶች የወጡባት ሀገር ናትና ወሎ ወሎ ላይ ስትሄድ ወሎ እንግዲህ ሁሉም ቤተ እምነቶች በራሳቸው የሆነ ቅርጽና ስዕል የራሳቸው የእምነት ማንነትና ዶግማ መመሪያ ያላቸው ማህበረሰቡ ጋር ግን ያለው መስተጋብር ተሰሰር የእርስ በርስ ግንኙነት ማህበራዊ የሆኑ ግንኙነቶችን ስትመለከት ግን ለዛ ነው ሰው በማንነቱ የሚከበርበት ሰው በሰውነቱ ልዩ ቦታ የሚሰጥበት ከሌ ከሌ ተብሎ ሁሉም በየእምነቱ የራሱ የእምነቱን አስተምሮትና መመሪያ ተግባራዊ ቢያደርግም ሌላው ወገን ጋር ያለው ተሰሰርና መቀራረብ ባብሮ በብላት መጠጣት መኗኗር መከባበርና ውቅና መሰጣጣት የተለየ ነው እኔ ጋር ቁርአን ቤት አብሮኝ የቀሩ ክርስቲያን ልጆች አሉ እኔ አንድ ጎረቤታችን የነበሩ ባላባት ነበሩ ባላምባራስ የሚባሉና ትምህርት እየወደቁ ልጆች አስቸግራቸው አባቴ እና አባጄ ነዚህ ትምህርት አልገባቸዋል ሚኒስትር ወደቁብኝ ቁርአን እስቲ ቁሩ ቢገባቸው ብሎ እኛ ጋር ቁርአን ገብቷል ቁርአን የቀሩ ክርስቲያኖች አሉ እና አንድ ፕሮቴስታንት ትልቅ ሰባኪ የሆነ አብሮ አደግ የኔ ታላቅ ወንድም ይጓደኛ አለ እኛ ጋር እኩል አንድ ጁዝ ቁርአን ቀርቷል በቃ እንዲህ ነበር ግንኙነታችን አብረን በላለህ አብረን ተጣጣለህ በጣም የሚገርም ተሰስተ ነው ግን ሁሉም የራሱ እምነት የራሱ ማንነትና እከሌ ከሌ በማይባልበት ደረጃ ምንድነው እምነቱ ማነው ዘሩ የት ነው መነሻው ምንድነው የሚባል ነገር አይታወቅም አናውቅም ለዛ ነው እኔም እንዳልከው ብዙ ጊዜ እንደው ዛሬ ያለው ነው ኢትዮጵያን ውጥንቅት ስንመለከት እንደው ኢትዮጵያ የተሻለ ነገር ስታስብ ወሎን ብትመስል ብዙ ነገር መፍትሄ ታገኛለች ብዬ አስባለሁና ወሎን ሳስበው እኔ ወሎ ሁሉ ሀገሩ የሁሉ ሀገር ነው የሚል የራሴ ሐሳብ ያለኝ የትም ሀገር ሂዶ ራሱን ሌላውን መስሎ መኖር ይችላል ሁሉም ጋር ተገባብቶ መኖር ይችላል
ለሁሉም ደሞ ሀገር ሆኖ ሰው በማነቱ ከየት መጣ ማነህ ምንድነህ ሳይባልና ረመዳን በዛ አይነት ውበት ውስጥ ነው እናሳልፈውና ሁሉም አብሮ ተከባብሮ ተዋዶ ተፈቃቅዶ አንዱ ለአንዱ መልካሙን እየተለዋወጠና ማህበራዊ ትስስሩን ያሳደገ የሚኖርበት አካባቢ ስለሆነ ያ ልዩ ውበት እንዳለው ይስማኛል ይወሉ እኔ ላለው ብዙ ጊዜ ጾምን እንኳን ሳስብ ማሳልፈው የመጨረሻዎቹ እነዚህ 10 ቀናቶች አሁን ከኮቪድ በፊት ወይ መካ ነው ማሳልፈውና ወይ ወሎ ነው ወይ ደሴ ነው ወይ ደሞ መካ ነው መጾም ላለሁኝ እንደዚህ እንትኑ ማለት ስሜቱ በጣም የተለየ ነው አካባቢው ላይ ያለው አየር ደስ ይላል መልካም ደስ ይላል በጣም በጣም ሌላ ኡስታዝ እንግዲህ በተለያዩ መድረኮች የተለያዩ ቦታዎች በተለያዩ ሚዲያዎችም በስፋት እንዲህ ንግግር ሲያደርጉ የተለያዩ ትምርትም እንዲሰጡ እናቃለንና ብዙ ጊዜ የሚሉት ነገር አለ ሐሳብን ፈራለን ይላሉ እርሶ ሐሳብን ፈራለን ሐሳብ ማሸነፍ ስላቃተን ነው ብዙ ችግር ውስጥ የገባ ነው አይነት ንግግር ሲናገሩ ብዙ ጊዜ ሰማሉና ምን ማለት ነው ያ ማለት ሐሳብን ፈራለን ማለት እንደ ህዝብ ምን ማለት ነው ያው እኔ ኢትዮጵያ ብዙ ጊዜ እኛ ማህበረሰባችን ውስጥ የሚወራው እንግዲህ ያው ዛሬ ያለንበትን ተጨባጭ ማየት ስለሚፈልግ ነው እንደ ሀገር ብዙ ታሪክ አለን አባቶቻችን እቺን ሀገር ከአፍሪካ በነጻነት ተምሳሌት መሰል ብዙ የሚወሩልን የአባቶቻችን ገደል ታሪክ ያለን ወይም ደግሞ የማንነታችን መገለጫ የሆነ ሴት ያለን ሰዎች ነን። ዛሬ ላይ ስንመለከት ግን ዛሬ ወንድሙን የሚገፋበት፣ የሚገልድበት፣ የሚያሳድድበት እርስ በርሳችን ላይ ያለው ግንኙነት ኢትዮጵያውያኖች ይፈጽሙታል ተብሎ የማይጠበቁ ተግባራቶች በእኛ እየተጻፈጸሙ መጥተዋል። ለምንድን ነው እዚህ ደረጃ የደረስነው? ኢትዮጵያ ውስጥ ከእንግዲህ ከ98% ያላነሰ አማኝ ያለበት የሚባል ማህበረሰብ ውስጥ እንግዲህ ሰው ተሰቅሎ አይተናል። ወንድም በተለያየ አይነት መልኩ ጉዳት ደርሶበት አይተናልና እነዚህ ምክንያቶቻችን ምንድናቸው ብለን ስናይ አዎ ተናንት መልካማ እኔ ብዙ ጊዜ ላለው በአንድ እስልምና አስተምሮት አባባል ላይ አንድ ስኮላር ምን ይላሉ? በአባቶቹ ክብር የሚመጻደቅ ካላው ጥሩ አባቶች ጥሩ ወላጆች ነበሩን ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው እነሱን ካልመሰለ ይባላል። ያን ፈለግ ካልተከተል ነው መልካሙን ነገር ካልያዝ ነው በእነሱ መኩራት ብቻ አይደለም እነሱማ ጊዜያቸው ላይ መስራት ያለባቸውን ሰርተው አልፈዋል። የዚህ ጊዜ ሰዎች እኛ ነን። ያ ተውልድ ጣሊያንን ወይም ደግሞ በአድዋ ደል ሌሎችም ታሪካዊ ገድሎቻችንን ስናነሳ ትልልቅ ሆኑ ዋጋ የተከፈለባቸውና ለነጻነት አርማ የሆኑ ተምሳሌት የሆኑ ማንነቶችን ስንዘን ስንኖር ዛሬ ላይ ግን ያን ሐሳብ ዛሬ ላይ ጦር አይደለም የተጠየቀው በሐሳብ መሸናነፍ አንዱ የሐሳብን በሐሳብ ማሸነፍ አለመቻላችን ሐሳብን መፍራታችን ነው መደበቂያ ምን አደረግነው ሐሳብን በሐሳብ ማሸነፍ ስላልቻል መግደልን መግፋትን ማፈናቀልንና አንዱ ለአንዱ ጠላትነትን ወይም ደግሞ ቂምን መውረስን የኛ መገለጫ አደረግነው ያ ነው መሬት ላይ ያለው ትውልዱ ሐሳብ ይፈራል ላለሁኝ እኔ ሐሳብን ማሸነፍ ስላልቻለ በሐሳብ መብለጥ ስላልቻለ ነው መሬት ላይ ወርዶ ያንን መገዳደልንና መገፋፋትን እንደ አንድ የህይወት አካል አድርጎ እየኖረበት ያለው። ስለዚህ መሆን የሚገባው ሰዎች መብለጥ ካለብን በሐሳብ ልንበልጥ ይገባል። ማሸነፍ ካለብን በሐሳብ ልናሸንፍ ይገባል። ሐሳቦቹ ጡ የኛ ከፍታ መገለጫችን ሊኖር የሚችለው በዛ መስመር ስለሆነ ከዛ ከወጣን ግን ያው ወድቀናል ብዬ ነው ማስበው። የሐሳብ ልዕልና ማለት መልካም እስቲ ወደ ሌላ ሐሳብ ደግሞ እንሻገር። እንግዲህ ቤተ እምነቶች ወይም ደግሞ እምነቶች በአለም ላይ ያሉ እንደያታያቸው የየራሳቸው ትርፋቶች አሏቸው። እስልምናን እንደው በአለም አቀፍ ደረጃ አለም ቢያቀው ወይም አለም ቢረዳው ብለው የሚነግሩን የእስልምናን ትርፋት እስቲ አጫውት። ምክንያቱም የተነጋገርን ያለነው ስለ ረመዳን ወር ነው ስለ ቅዱስ ወር ነው ስለ ጾም ጊዜ ነውና አለም ቢያቀው ብለው የሚሉትን የእስልምና ትርፋቶች ያጫውቱንስ። እኔ እስልምና አንዱ መለያ ብዬ ከማስበው እስልምና መለያ መገለጫ ነው ብዬ ሰው እንደው ቢያቀው ብለህ ከመካነሳው ነገር ላይ እስልምና ለሰማያዊ እምነቶች የሰጠው ዕውቅና እስልምና ለምሳሌ በክርስትና እምነት ተከታይና የአይሁድ እምነት ተከታዮችን አህለል ኪታብ የመጽሐፉ ባለቤት እያለ ነው የሚጠራቸው። ሲያናግርም በክብር ቃል ነው የሚጠራው። የተላኩ ነቢያቶችን እከሌ ነቢይ ከዚህ አይደለም ብሎ አይገፋም። የነቢያቶችን ማንነትና የዘውት የመጡትን መስመር ሁሉ ዕውቅና ሰጥቶ ያልፋል። በቁርአኑ ስትመለከት ነቢዩ መሐመድን የማይቀበል የማህበረሰብ አካል አለ አይደለ? ነቢዩን አናምንም የሚል በተለያየ እምነት ውስጥ ያላካል። እስልምና ላይ ግን በነቢያት ውስጥ መገለጫ የሆኑትን ሰይድና ኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስ እንደኛ አስተምሮት ቁርአን ላይ ክብር እንደሳቸው የተሰጠው ነቢይ አለ ተብሎ የሚባል የለም እስኪባል ደረጃ ነው። ልክ በዚህኛው አስተምሮቱስ ሰላሙን አለ የመውሊድ የማሙቱ አሱሐይ የሚል ቁርአን ምዕራፍ አለ። ሰላም በኔ ነው በተወለድኩበት ጊዜ በምሞትበት ጊዜ በምቀሰቀስበት ጊዜ ይላል። እና ኢሳ አለይሂ ሰላም ወይም ደግሞ ነብዩላህ ኢሳ እሳቸው ክብር ወይም ልቅና
ከዛ ባለፈ እስልምናን ባለማወቅ የተሰጡት ወይም የሚሰጡት የተለያየ ስያሜዎች ሊኖሩ ይችላሉ። እንግዲህ ያው ለእምነቶች የሚሰጠው የተለያየ ስም አለማንችን ሳይያቅስ የሚሰጥሽ የራስሽ ሆነ የሚያቀርብልሽ ነገር አለ። እስልምና እኔ ለሰው ልጆች የመጣ መመሪያ ነው። ዛሬ በአለም ላይ ብዙ አይነት ነገሮችን እንሰማለን እና ያለን ቁርአን ላይ አላህ ሱብሃነሁ ወተዓላ ስለ አንድ ሰው ሞት ሲያነሳ ስለ ሰው ነው የሚያነሳው። ስለ ስብእና ሲያነሳ ሰውን ነው የሚያነሳው። መግደልን፣ መድረዳዳትን፣ ሌሎችን ከግዛጎን ያሉትን ጉዳዮች ሲያነሳና አንዲት ነፍስን የገደለ ሰው አላግባብ ያጠፋ ሰው የሰው ዘርን እንዳጠፋ ነው ይላል አሁን ቁርአን ላይ። በላ ቁርአን ምዕራፍ ውስጥ አንዲት ነፍስን ህያው እንድትሆን ያደረገ የሰው ዘርን ህያው እንድትሆን ያደረገ ነው ይላል። እምነትን አይደለም የሚጠቅሰው ሰው ልጅ ነው የሚያናገረው። በእስልምና አስተምህሮት ውስጥ ልዩ መገለጫ የሰው ልጆች እምነት ነፃነትን ከማንም በላይ ይሰጣል ብዬ አምናለሁ። የማንም ሰው በእምነቱ በአስተሳሰቡ በአመለካከቱ ሊጠላ ሊገፋ ወይም ደግሞ ሊነወር አይገባም። ምክንያቱም ምርጫ ነው የተሰጠው ለሰው ልጅ። ያን ምርጫ ለኩም ዲኑኩም ወሊየ ዲን ይላቸዋል። የራሴ እምነት አለኝ የራሳችሁ እምነት አለ፣ በእምነት ሌላን ማስገደድ አይፈቀድም ይላል። ይሄ እነዚህ አይነት ይሄ የሰው ልጆችን የእምነት ነፃነትና ትልቁ እስልምና ይዟቸው ከመጧቸው አስኳል የሚባሉ አምስት ነገሮች አሉት። ሸሪዓ የሚባለው የእምነቱ አስተሳሰብ መሰረታዊ ድንጋጌ የሚባል ሸሪዓ የመጣበት የእስልምና አስተምህሮት ወይም ድንጋጌዎች የመጡበት አምስት መሰረቶች አሉ ይላል። እነዚህ አምስት መሰረቶች አንደኛው የሰው ልጅን ነፍስ መጠበቅ ነው። ቅድም ባልኩት ነፍስ የምትባለው ለአደጋ እንዳትጋለጥ ማድረግ ነው። ሁለተኛ አእምሮ ነው። ይሄ የአእምሮ ነፃነት የማሰብ የሀሳብ ልዕልና ሰዎች በአስተሳሰባቸው ነፃ እንዲሆኑ በአስተሳሰባቸው እንዳይገፉ፣ ሌሎች ገንዘባቸውን በማንኛውም አይነት መልኩ የሰዎች ገንዘብ ለአደጋ እንዳይጋለጥ፣ እንዳይነጠቅ፣ እንዳይወሰድ ይህንን መጠበቅ ይላል። እንደዚህ በሰው ልጆች በህይወቶች ውስጥ ይሄ መባዛትን መዋለድ መስፋትን ተያይዞ ከዛ ጋር ያንን እንዲሁ ለማቋረጥ የሚደረግ ሂደትን በሰው ልጆች አቀባ ላይ ከዛ ክብርን ሰው በሰውነቱ ሊከበር ይገባልና ማንም ክብሩ እንዳይደፈር እነዚህን ነው ሊያስከብር የመጣው ይላል ሸሪዓ ድንጋጌ የሚባለውና ይሄ ምናልባት ገላጭ ይሆናል ብዬ አስባለሁ። መልካም። ሌላው ኡስታዝ፣ እንግዲህ እርስዎ በእስልምና እምነት ተከታዮች ዘንድ ተወዳጅም ተደማጭም የሆኑ ሰው ነዎት እና ካሉት የእስልምና እምነት መምህራን መካከል አንዱ ነዎት እና አሁን እንደው ስላለንበት ወቅታዊ ሁኔታ ምን ይላሉ? ብዙ የሚያደምጡት ብዙ የሚከተሉት ሰውም ስላለ እንደው የእርሶ ሀሳብ አሁን ባለንበት አገራዊ ሁኔታ ላይ ያለውት መልእክት ምንድን ነው? ያው እንግዲህ ወቅቱ ረመዳን ከመሆኑ ጋር የበለጠ እንደው ይሄ መንፈሳዊነት መላበስ አለበት ብዬ የማምናቸው ነገሮች አሉ። ቅድምም ሳነሳ እንደነበረው ሃይማኖትን አማኝ የሆነ ማህበረሰብ ውስጥ ነው እና የምንኖር። እኔ ኢትዮጵያ ውስጥ ዛሬ የምናያቸው ነገሮች በዚህ ትውልድ ውስጥ ይኖራሉ፣ ይደርሳሉ፣ ይፈጸማሉ ብለን የማንጠብቃቸው ነገሮች እንዲከሰቱ ሆኗል። እለት ከእለት መከራው እየበዛ ነው። እንደ ሀገር ፈተናዎቻችን እያደጉ እየሰፉ ከአንድ ወጣን ብለን ስናስብ ሌላው ከአንዱ ችግር ሳንላቀቅ ሌላውና በሁሉም አቅጣጫ የሚሰሙት በአራቱም ማዕዘናት የምንሰማቸው ነገሮች ያማሉ። እንደው በዚህ ዘመን መኖርን ራሱ ያስጠላሉ አንዳንድ ጊዜ። ምክንያቱም የሚተገበረው መሬት ላይ እየተፈጸመ ያለው ነገር ለአእምሮ የሚከብድ ነገር ከመሆኑም አንጻር እነዛ ነገሮች እንደ አንድ እዚች ሀገር ተወልዶ እንዳደገ ወይም ደግሞ የዚች ሀገር ዜጋ እንደሆነ ሰው ያማል፣ ሰላምን ይነሳል። መፍትሄው የጋራ መፍትሄ ነው ብዬ ነው ማምነው። ሁላችንም ነን ለዚች ሀገር መፍትሄ ሆነን ልንመጣ የምንችለው። እኔ ብዙ ጊዜ ያነሳለሁ በምናገራቸው አስተምህሮቶች ላይ የእኛ ዋጋችን ስንት ነው እላለሁ። ሰው ዋጋው ስንት ነው? በምንድን ነው ዋጋችን የሚገለጸው? የመኖራችን ዋጋ ማሳያ ምንድን ነው? እዚች ምድር ላይ ኖረን ስናልፍና የሆነ ነገር መጨመር ካልቻልን እስልምና ውስጥ አንድ ትልቅ አስተምህሮት ላይ ያሉ መምህር ሲናገሩ በምድር ላይ መተህ አንዳች መልካም ነገር መጨመር ካልቻል ከአንተ ጭማሪ ሸክም ነህ ይላል። ሰው ልጅ ሲመጣ ጭማሪ ሆኖ ነው የመጣው፣ ለሌሎች መልካም ተስፋ የተሻለን ነገር ለማምጣት። ከዛ ተቃራኒ ነው እየሆን ያለ ነው ዛሬ። ከዛ በተቃራኒ ውስጥ ነው የምናሳልፈው እና ጉዳቱ በስቷል፣ ፈተናው በስቷል፣
ሁሉም ችግርን እንጂ መፍትሄን ዝሎ መጣት አልቻለም። ለሀገሪቱ ኤሊት የተባሉት የተሻለ ሐሳብ ይዘው መጥተው ዕውቀቱ አላቸው ለሀገር ተስፋ ይሆናሉ የሚባሉት ለሀገር ፈተና ምክንያት እየሆነ ያሉበት ሁኔታ ነው። ከራስ ጥቅም ከራስ ከግል የሆነ ከሚፈልጉት ነገር ከመድረስ ባለፈ ሀገርና ሕዝብ የተዘነጋበት ሀገርና ሕዝብ የተረሳበት ሁኔታ ውስጥ ነው ያለ ነው። ያ ይመስለኛል ዋጋ እያስከፈለን በርስ በርሳችን መገባበት። እቺ ሀገር ላይ እኛ ሊያኖረን የሚችለው መከባበርና ዕውቅና መሰጣጠት ነው። ለሁሉም በአመለካከት በማንነት በአስተሳሰብ ዕውቅና ተሰጣጠን ተከባብረን አንዱ አንዱን ዕውቅና ሰጥቶ ሀገር የጋራ ሀገራችን ናት። ዛሬ እዚህ ሀገር ላይ ሲፈርስ የምንስቅ ሰዎች ነገ ያድ ነገር ተራው እኛ ጋር ላለመድረሱ ምንም ማረጋገጫ የለንም። እዛ ቤት የነደደው እሳት እኛም ቤት ሊመጣ ይችላል። ሁላችንም ግን የኔ አበርክቶ ምንድን ነው ለዚህ እንደ ሀገር የምንጠብቀው አካል የለም። ሁሉ ነገር ከቤተ መንግስት ተሰርቶና በስሎ እንዲመጣ ከፈለግን ተሳስተናል። የለም፣ አገር የምትገለጽበት በህዝቧ ነው። ህዝቦቿ ደግሞ የነሱ ያላቸው መልካም መስተጋብር ነው አገርን ገጽታዋን ማነቷን የምንመኛትና የምናፍቃት እውን አገር እንድትሆን ወይም ከመፍረስ እንድትድን የእኛ ድርሻ ትልቅ ነው ብዬ አስባለሁ። ከችግሮቻችን ለመውጣት መነጋገር መፍትሄ የለውም። ከመነጋገር ውጭና ችግሮቻችንን ቁጭ ብለን ማውራት ሀገራዊ ብሔራዊ መግባባት መወያየት እቺ ሀገር ያስፈልጋታል። ከመቼውም ጊዜ በበለጠ ቁጭ ብሎ ማውራትና ችግሮቻችንን ይቅር መባባል ያለፉት ነገሮቻችንን አልፈን አንዳንዴ አሁን እኛ እየተጣላን የለው በለልና ባልኖርንበት ታሪክ ውስጥ እኛ በማናውቀው ታሪክ ውስጥ ባልኖርንበት የዛ የታሪክ አካል አይደለንም። በዛ ታሪክ ውስጥ መልካም ተሰርቶ ከሆነ የተሰሩት መልካም፣ የጠፋ ጥፋት ካለ ደግሞ ለእኛ ትምህርቱን ማለፍ ያለበት የታሪኩ አካል ባልሆንበት ጉዳይ ውስጥ ዛሬ ላይ አምጥተን ዛሬያችንን በጥብጠን ሀገር እንዲፈርስ ምክንያት ከመሆን የበለጠ የሚያም ነገር አለ ብዬ አላምንም። ስለዚህ ለዚች ሀገር መፍትሄ መሆን ባንችል መከራ እንሆንባት፣ ለዚች ሀገር ለማህበረሰቧ፣ ለትውልዱ፣ ለዜጋው ተስፋ መሆን ባንችል አናጨልምበትና ስቃይ እንሆንበት። ቅድም እንዳልከው ወሎ ብዙ ነገር መገለጫዎች አሉት። ወሎ ላይ ያሉ አንድ ሃይማኖት አባት አንድ ሰው መጥቶ ጠየቃቸው። እነ ሼህ የጅብ ስጋ መብላት ይፈቀዳሉ ያላቸው በእምነቱ ማለት ነው። እና ጅብ መበላቱ ቀርቶ መባላቱን ባቆማሉ። አንዳንድ ጊዜ መጥቀማችን ቀርቶ መጉዳታችን በቀረ መጥቀምችም አልፈህ የምትሄድበት ሌላ ደረጃ ነው። መልካም ነገር ማበረከት መስጠት፣ ከዛ አልፈን ግን ጉዳታችንን መቀነስ መስጠት ባንችል እንሰብስብ። የኛ ዋጋ የሚገለጸው ግን እንዳልኩ ዋጋችን ስንት ነው ብለን ስናስብ በምናበረክተውና ለሌሎች በምንሰጠው ነገር ነው። ምንድን ነው የኔ መኖር ለሌሎች ምን ጨምሯል? ዋጋዬ ምን ሆኗል? ወይስ በመኖሬ ደግሞ ጥፋት ምክንያት ሆናለሁ ብሎ ሰው ራሱን መጠየቅ አለበትና በጋራ ነው ከዚህ ችግር መውጣት የምንችለው ብዬ አስባለሁ። መልካም ኡስታዝ አቡበከር፣ ጥሩ ሀሳቦችን እያነሳን ነው። እንግዲህ መንፈሳዊንም ነገር ካለንበት ወቅታዊ ሁኔታ ጋር አያያዘን እየተጨዋወትን ነው። በጣም ደስ ይላል። ምናልባት እርስዎ አንድ የሚያሰምሩበት ነገር አለ፣ ብዙ ጊዜ በንግግሩ የሚጠቀሟት ኢትዮጵያዊነት የሚኖሩት እንጂ የሚያወሩት ነገር አይደለም ይላሉ፣ ወይም ደግሞ የሚናገሩለት አይደለም የሚኖሩት። መኖር መናገር የተለያዩ ነገሮች ናቸው አይደለም? ስለ ኢትዮጵያዊነት መኖር ከመንፈሳዊ እይታ አንጻር ምን ይመስላል? እኔ በመንፈሳዊ አስተሳሰብ ላይ ቅድም እንዳልኩት አንድ ሰው ሲኖር የመኖሩ ማሳያ አሻራ አለው። ብዙ ጊዜ በዚህ በስነ ሰው ላይ የሚያጠኑ ሃይማኖታዊ ምሁራኖች የሚገልጹት አለ። ሰዎች ሲገለጹ ሁለት አይነት ሰዎች አሉ። አንደው ሰው ኖረ ሞተ የሚባል ሰው ነው። በቃ ኖረ ሞተ፣ ታሪክ የለውም፣ ምንም ነገር የለም። ሌላው ሰው ደግሞ ሙቶ የሚኖር ሰው አለ። ሞቶም የሚኖር ሰው አለ። ታሪኩ የሚነገር ሁልጊዜ መልካም ተግባሩ እንዲኖር ያስገድዳል። ምድር ትናፍቃለች፣ የሰው ልጅ ይናፍቀዋል። የሰሯቸው መልካም ስራ እነሱ እንዲወሱ ያደርጓቸዋል። ምናልባት በምድር ላይ 50 ዓመት ኑሯል፣ ግን እሱ 500 ዓመት እንዲኖር ያስገድዳል። ምክንያቱም የእሱ መልካም ተግባር ሁልጊዜ እና ዘመን ተሻጋሪ የሆነ ማንነት ያላቸው ወይም ደግሞ ከባድ ቁጥር የሚባሉ ሰዎች ማለት ናቸው። እነዚህ ሰዎች የአንዳንድ መልካምና ደጋግ ሰዎች እድሜ መልካምነት ሲገለጽ ይላሉ ምሁራኖቹ፣ አንዳንድ በምድር ላይ ትልቅ ተጽዕኖ አሳድረ ያለፉ በጎ ሰዎች የእነሱ አንድ ቀን ምናልባት የሌላው ሰው እድሜ ሊሆን ይችላል ይላሉ። ምክንያቱም በህይወት ላይ ለሰው ልጆች ያመጡት በጎ ነገርና ያበረከቱት አስተዋጽኦ በጣም ትልቅ መገለጫ አለው። እኛም የመኖራችንን በዚች ምድር ላይ ስንኖር ምንድን ነው እኛ መጨመር የቻልነው? ምንድን ነው የእኛነታችን መገለጫ? ኢትዮጵያዊነትን ስናስብ እንግዲህ ኢትዮጵያዊነት ከምናወራው በላይ ነው። ስለ ኢትዮጵያ ብዙ እናወራለን፣ ብዙ ነገር ነን ብለን እንላለን። ግን እውነታው ከዛ በተቃራኒ ነው።
ያለፈውን ነገር ከማውራት ባለፈ ዛሬ መሬት ላይ የምናየው ግን ከዛ ተቃኒ ለዛ ነው። አንዳንድ ጊዜ ያልተፈተሸ ማንነት አለን ብየላለሁ። ብዙ ጊዜ ኢትዮጵያኖች ደጎች፣ መልካሞች እንደዚህ ነው ምናምን ነን። አዎ ነበርን፣ ብዙ ነገሮቻችን ነበሩ። ዛሬ ግን ያ ነው ወይ መሬት ላይ ያለው? ዛሬ ኢትዮጵያን እያሰቃየ ያለው የውጭ ዜጋ ነው እንዴ? ወይም ደግሞ ወራሪ ኃይል መጥቶ እኮ አይደለም ከቤቱ ከመኖሪያው ካደገበትና ከተወለደበት ቀይ የሚያፈናቅለውና የሚገድለው ኢትዮጵያዊ እኮ ነው። ወንድሙ ነው እኮ ለሱ ጠላት፣ ለሱ አደጋ፣ ለሱ ፈተና ሆኖ የሚገኘው። እና እነዚህ አይነት ነገሮቻችን ያልተፈተሹ ማንነቶቻችንና ችግሩ ሲመጣ እኛነታችን ታይቷል። እና እኛ ስለ ኢትዮጵያ ስንናገር ኢትዮጵያዊነታችንን ስንገልጽ የምናወራውና የምንኖረው ነገር ተለያይቷል፣ መገጣጠም አልቻለም። የሁለት ሀገር ሰዎች ሆነናል እና ያ መስተካከል አለበት። ወሎ ላይ አንድ ትልቅ አባት ነበሩ እኛ አካባቢና ሻህመድ አልሃዲ ይባላሉ። በጣም ተናጋሪ ናቸው። ወንድማቸው ደግሞ በጣም ፈሪሃ አላህ ናቸው እና አይናገሩም። ሁለቱም ትልቅ ስኮላሮች ናቸው እና የአባታቸው መሬት ነበረ እና መሬቱን ውርሱን አልሰጣሉ ይሄኛው ሰውዬ ያኛው አይናገሩም እና ሽማግሌ ላኩባቸው እባክዎትን። እና ሽማግሌዎቹ መጥተው ሲያናግሯቸው እባክህ አህመድ አልሃዲ እንደው ይህ ሰውዬ የምድር ሰው አይደለም፣ የሰማይ ሰው ነው፣ የዚች የዓለም ሰው አይደለም፣ የዛ እንደው እባክህ ለምን ታስቸግሯል? ለምን መሬቱን አሰጠውም አሏቸው። እኔስ ምን አልኩኝ? የምድር ሰው አይደለም፣ እዛው ሰማይ ይቀመጥ ያልኩ ምድር ይተውልኝ ነው ያልኩት፣ ሌላ ምን አልኩኝ አሉ። እኛ እየሆን ያለ ነው ወይ መልቀቅ ያለብንም ቦታ አልለቀቅንም ወይ ደግሞ አለን ብለን ካልን ደግሞ ኖረን አልተገኘንም። ሁነን መገኘት ባለብን ላይ እያደረግንና እየፈጠርን ባለነው ነገር ላይ እንትን አንድ መስጊድ ላይ ይባላል። የመስጊዱ አሰጋጅ ቀርቶ አርብ ዕለት የአርብ ዲስኩር አለ፣ ሁጥባ አለ እና አሰጋጁ ቀረ፣ ማን ያድርግ? ከመሀል አንድ እብድ ተነሳ። እኔ ካላደረግኩ ብሎ ጠበጠ። አንዱ እንደ ውስጥ ሰው ምን ይናገር ውስጥ ተወት ፍቀዱለት ይውጣ ተባለና ወጣ። የሚገርም ንግግር ተናገረ። እናንተ ሰዎች አላህ ከሁለት ፈጠራችሁ፣ ከአደምና ከሐዋ ከሔዋን አለ ሁለት አይነት ያደረጋችሁ፣ ሀብታምና ድሃ። ሀብታም ሲያደርጋችሁ ልታመሰግኑ፣ ድሃ ሊያደርጋችሁ ልትታገሱ ነበር። ሀብታም ሆኖ አመስገኝለ፣ ድሃ ሆኖ ታጋሸለ፣ አላህ ያጥፋችሁ ብሎ ወሬ እንትን ውስጥ አይደለንም ያለው እየኖርን ያለንበት እውነታና የሄድንበት ያለው መስመር እርስ በርሱ ተቃርኖ ውስጥ ነው የምታገኘውና ከብዶች ሐኪም ቤት የወጣ እብድ ደህነኛ ነው ብሎ አውጥቶት አንድ ንጉስ አገልጋይ አድርጎ ወሰደውና ምሽቱ ላይ ይጠጣል እና ሁሉም ጠጥተው እብድ የተባለው ሰው ብቻ ቁሟል። እና ገርሞት ንጉሱ ሁሉም ሰው እየተደሰተ እየጠጣ ነው፣ አንተ ለምንድን ነው የማትጠጣው አለው። እነሱ የሚጠጡት እኔን ለመምሰል ነው፣ ማንን ለመምሰል ነው የምጠጣው? አለ የለንም፣ ምን ለመሆን እንደምንፈልግም መገናኘት ያልቻሉ ስራና ንግግር መገጣጠም ካልቻለ እንትኖ ፈታኝ ነው የሚሆነው። የቤት ስራ እያበዛ ነው የሚሄደው። ኢትዮጵያም ደግሞ ከምንናገር የበለጠ የምንኖረው ነው። ሁነን መገኘት ብችል እኔ የኔን ድርሻ ከተወጣሁ ምናልባት ያን ቅርጽ እንደውጠዋለን ብዬ አስባለሁ። ያው እኛም እንግዲህ ኡስታዝ አቡበከር በታላቁ የረመዳን ጾም ሊያውም በመጨረሻዎቹ ቀናት እዚህ ስቱዲዮ ጋበዝኑት ጥሩ ቁም ነገር ነው ያገኘ ነው። በጣም ደስ ይላል። እርስዎ እንዳሉት እንግዲህ ሁላችንም ወደ ራሳችን ተመልሰን መልካም ሆነን አንድ መልካም ነገር አሳርፈን አገራችን ኢትዮጵያን እንግዲህ የተሻለ አሁን ካለንበት ፈተና ወጥተን የተሻለ ኢትዮጵያ ሆና እንድናይ ያብቃል። አሜን። ትልቅ ሰው እያለ እኔ መረኩኛል። እርሱ ያሉት ይሁንልን ለማለት ነው። በመጨረሻ የቅዱሱን የረመዳን ወር የማብቂያ ሳምንት ስለሆነ እሱን አስመልክተው የሚሉትን መልካም ምኞት ኢዱ እየደረሰ ስለሆነ ኢድ ሙባረክ። እንዲሁም ደስ ይለኝ ኢድ ሙባረክ ሲባል ዋአሌና ዋአሌኩም ይባላል። ደስ ይላል። እንኳን አደረሰን ልንባባል ነው ልንባባል ነው እና ለህዝብ ሙስሊሙ የሚያስተላልፉት መልእክት አስተላልፈ። ያው እንግዲህ እነዚህ መጨረሻዎቹ ረመዳን ቀናቶች የበለጠ በመልካም ነገር ሁልጊዜ መልካም ስራ ውጤቱ የበለጠ ማማር ያለበት መጨረሻ ላይ ነው። መጨረሻ ላይ ነው ጠንከር ልል የሚገባው መልካሞችን ማብዛትና የበለጠ በመጨረሻዎቹ ቀናት መጠቀም። መጪውን የኢድ ጊዜ ደግሞ ኢድ ማለት ብዙ ጊዜ ያው በዓል ሲባል ቅድም እንዳልከው ኢድ ሙባረክ ይባላል። በእስልምና ስም ብሎ ተቀበለ አላሁ ሚና ወሚንኩም ይባላል። የሰራነውን ስራ ፈጣሪ ይቀበለን
ያሳለፍነውን ኢባዳና አምልኮት ይቀበለን ይዛኑ ቀን ያንኑ ያሰብክ እንድታልፍ በራስ እንዳትመጻደቅ ባንታ ሄድ የመጣው ጥት ስላልሆነ እዚህ ላደረሰህ ጌታ እንድታመሰግን ነው። ኢድ ከልብስ መልበስ አዲስ ከመልበስ ከመብላት ያለፈ የሆነ ዋጋ ያለው ነው። ኢድ ማለት እኔ በሰው ልጅ ህይወት ውስጥ እምነቱ ላይ እንደሚገለጸው የሆነ ቀን ተጠብቆ የሚመጣ በዓል ብቻ አይደለም። ሁልጊዜ ፈጣሪን ያላስከፋንበት እሱን ያልወነጀልንበት እሱም ይጣላውን ስለ ያልሰራንበት ቀናችን ሁሉ የኛ በዓላችን ኢዳችን ነው። ሁልጊዜ ኢድ እንዲሆንልን ማድረግ የምንችልበት እድል ስላለ ህይወታችንን ኢድ እናድርገው። ስለ ሌሎች በመኖር የእኛነታችንን አሻራ ከፍ እናድርግ። መልካማችንን እናስቀምጥ። መልካም ኢድ ነው ብለው እናመሰግናለን። ኡስታዝ አላህ ያክብርልን። በጣም እናመሰግናለን። መልካም እንግዲህ በቅዳሜ ከሰዓታችን ቅዱስ ወር ስለሆነ ስለ ረመዳን ወር እንዲሁም ደግሞ ስለ መጪው ኢድ መልካም ምኞታችንን እርስ በርስ ተገላልጸናል። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ህዝብ ሙስሊም በሙሉ በሀገር ቤትም በውጭም ያላችሁ መልካም የረመዳን ወር እንዲሁም ደግሞ በቅርብ አብረን የምናከብረውን የኢድ በዓል በሰላም ይመጣልን ዘንድ እንመኛለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብረን ቆይ